ምን ዋለ? ምን አረከው? ምን አረከው? ምን በሽታ? ምን በሽታ? እ ንገሪ። እንዳትኖር። ኦኬ ምንድን ነው በሽታው? አይታወቅም። ዶክተሮች ምን አሉ? ምንም የለም። የለም። በደረተኛ በደረት ምላስን ያወጣ የተሳብ ቶሎ ዙሮ ደስ ወደስ ምላስን ያወጣ ሀ ኦኬ በል በኢየሱስ ክርስቶስ ጩና ወረደልክ ወረደልክ እስከ 3 ነው ቁጥሩ 1 2 3 ሄ ጩባል ጩናው ታን ያልኩት 2 ይወጣ ሄ ለመጨረሻ ለጋቱን ለውጣል ጩባል 1 2 3 ሄ በመጀመሪያ እዚህ ቦታ እንድቆም ለረዳኝ ለልዑል እግዚአብሔር ክብር ምስጋና ይግባው። ስሜ ዓለም ጻውል ይባላል። የመጣውቲን ከዚህ ከአዲስ አበባ ነው። እኔ ያው እዚህ እናንተ ፊት ከመቆሜ በፊት እግዚአብሔር ለኔ ያደረገልኝ ድንቅ ታምር ልነግራችሁ ነው። እኔ 7 አመት ሙሉ በአጋንንት ስራት ነበርኩ። 7 አመት ሙሉ ከ2004 ጀምሮ ያለምንም ሰላም ያለምንም እረፍት ሰውኮ ቀን ውሎ በሰላም ቀን ውሎ በደስታ የኔ ግን ሁሌ ጭንቀት ሁሌ እረፍት የሌለው ለሰው ስል ዝም ብዬ እስቃለሁ ከላይ እስቃለሁ ውስጤ ግን ይቃጠላል ለማላና ላዋይ ችግሬን ማናገር አልችል ሰውን ለሰው ችግሬን ማካፈል አልችል እና በመሸ ቁጥር ወይኒ ደሞ መሸ እስክል ድረስ ማለት ነው ማታ ስተኛ ማየው አውሬ ነው ማታ ስተኛ ማየው እባብ ነው እባብ ከኔ ተለይቶ አያውቅም ነገር ግን የእግዚአብሔር ስም የተመሰገነ ይሁን ሁሌም ጠብቆኛል እዚህ እስክደርስ ድረስ እግዚአብሔር ጠብቆኛል እና ትምርት ቤት በገባው ቁጥር ሁሌ ማለት ትምርት ላይ ያለን እኔ ማስበው ሌላ ቦታ ነው ምን እንደማስብ ራሱ ለራሴም ግራ ይገባኛል አንዳንዴ አስተማሪ ድንገት ጥያቄ ሲጠይቀኝ ሁላ እንነቴን ሁላ ምረሳበት ቀን አለ አንዳንዴ ማለት ነው እና በቃ ግራ የተጋባ ህይወት ነበርኝ ግራ የተጋባ የመጨረሻ ሆስፒታል ሄዳለሁ አንዴ ኩላሊቴን ይለኛል ጨጓራዬን ይለኛል እና ሆስፒታል ሲሄድ ምንም ህመም የለባትም ነው የሚባለው እና ለማስታገሻ ያክል ክኒን ይሰጡኛል ክኒኑ እንደውም ያባብስኛል በሳምንት ሁሌ በሽታ ከሳምንት ሁሌ በሽታ በቃ ሳይለቸኝ አምላኬ ሆይ እባክህን ድረስልኝ ብቻ ነው የኔ ቃል እባክህን ድረስልኝ መቼ ነው እንደ ጓደኞቼ ተደስቼ የምወጣ የምገባው መቼን እንደጓደኞች አርፌ እየተማርኩ ደስ ብሎኝ አውቄ የምማረው እና ሁሌ ማምላኬን ስምጠራለሁ እና በዚህ ወቅት ዩኒቨርሲቲ ከገባው በኋላ ሁለተኛ አመት 2009 ሁለተኛ አመት ላይ ያለው ክላስ ውስጥ ያለው በድንገት ጣለኝ እና ያ የመጀመሪያ ጊዜ ስጥለኝ ነውና ተማሪም አስተማሪም በጠቅላላኝ ተደናገጠው እና አስተማሪ ሲያስተምር ሁላ አስተማሪን ሄደሽ ይሁን ደብድቢው ወይ ተሳደቢው ወይ ደሞ ተማሪ አጠገብ ያሉ ልጆችን ወይ ይሁን ነገር አድርጊ ነው የሚለኝ እና በቃ እንደዚህ ያሰቃየ ፈተና እንኳን በደረሰ ቁጥር ፈተና ሲደርስ እኔ ለዛሬ ልፈተን በቃ ልንገባስንል ፈተና ክላስ ልንገባስንል እኔ ይጥለኛል እና በዛን ሳለ ፈተናዬን አልፈተንም እና አምላኬ ሆይ እሺ እስከመቼ ድረስ ነው እንዲህ የተሰቃዩ የተንገላተም ኑሩ ነው የምለው ለቤተሰቦች ይስናገራቸው እነሱ በጭንቀት ይሞታሉ ጓደኞቼ ራሱ ዊዝድሮም ይበቃ ከዚህ በኋላ ዊዝድሮም ወልተሽ ጤንነትሽ ከተመለሰ በኋላ መተሽ ብትማሪ ይሻላል ይላሉ እኔ መለስ ብዬ ሳስበው እስከ መች ድረስ ነው እንደዚህ የምሆነው ከጓደኞቼ በኋላ ቀርቼ ደሞ አንድ አመት ምን እየሰራው ምን እያደረኩ በቃ ተስፋ ቆረጥኩኝ በቃ በህይወቴ ማለት ነው
ምንድነው ማድረግ ያለብኝ ይላል? ዩኒቨርሲቲ እግዚአብሔር ረድቶኝ በሱ ኃይልና በሱ ብርታት በኔ ኃይል አይደለም። እኔ በገባው ቁጥር መውደቅ ነው። በገባው ቁጥር በቃ ምንም ሰላም አይሰማኝም። ፈተና እንኳን ገብቼ ወረቀቱ ሲሰጠኝ ፈተና ወረቀት እንኳን ሲሰጠኝ ወረቀቱን መቀድበት ጊዜ አለ። እና አስተማሪዎች ችግሬን ስላወቁ ነው ተረዱኝ። እና በእግዚአብሔር ኃይልና ብርታት ነው እዚህ ቆምኩትኝ። እኔ ሰው የሆንኩትኝ እነት ለመናገር እኔ ውስጤ ውጪ ሊያምር ይችላል። በሱ ኃይል ነው እሱም በኔ ኃይል አይደለም። አጋንንት ምንም ስልጣን የለውም። በእግዚአብሔር ኃይል ግን ሁሉ ነገር ሆኖልኛል። ውጪ ይስቃል፣ ነገር ግን ውስጤ ሁሌም እንደተቃጠለ፣ ውስጤ ሁሌም ጨለማ፣ በተኛው ቁጥር እባብ፣ በተኛው ቁጥር እንዲህ ያየው በእኔ ያየው ጥቁር የሆነ ሰው እንዲህ ቀንድ ያለው በእኔ ያየው ማታ ላይ ማለት ነው፣ ጨለማ ነው። እና እንዲህ መጥቶ ፊቴ ላይ ይቆማል፣ ያስፈራራኛል። በዛን ሰዓት ብንን ብዬ እነሳለሁ። በቃ እንቅልፍ ያሳጠኛል። እኔ 7 ዓመት ሙሉ እንቅልፍ አጥቼ ነው፣ እግዚአብሔር ምስክሬ ነው። 7 ዓመት ሙሉ እንቅልፍ ሲያምረኝ ነበር። እንቅልፍ ስጠማ ነበር፣ ሰው ስጠማ ነበር። ሰው ሸሻለው፣ ሰው አያስቀርበኝም። በቃ ብቻዬን ክላስ ዘግቼ ብቻዬን እያለቀስኩ ብቻዬን እየተከስኩ ነው ሙለው፣ ሁሌም ቢሆን ማለት ነው። ነገር ግን ሰው ችግሬን አልተረዳውም። ምክንያቱም እኔ ያልነገርኩማ እንድነግር አይፈቅድልኝም። ይሄ ክፉ አጋንንት እንድነግር አይፈቅድልኝም። ነገር ግን እንደ እግዚአብሔር ስራና እንደ እግዚአብሔር ኃያልነት እዚህ አቁሞኛል። የእግዚአብሔር ስም የተመሰገነ ይሁን። እና እንዲህ ያልኩኝ ዩኒቨርሲቲ በእግዚአብሔር ኃይል ተመርቄ ወጣሁኝ። ከወጣሁ በኋላም ስራ አፈላልጋለሁ። ስራ ሳፈላልግ ሲቪ በምበትንበት ቦታ ምንም አልጠራም። በቃ ሄዳለሁ፣ ስራ የለም፣ ሄዳለሁ፣ ስራ የለም። በቃ ያገኘሁትን በሙያዬ ባይሆንም ያገኘሁትን ነገር እሰራለሁ ብዬ በሞከር እንኳን እጅ እግሬን አሳስሮ ያስተኛኛል እንጂ ምንም ነገር እንዳደርግ አይመራኝም። በቃ ሁሌ መተኛት ነው። ያስተኛኛል፣ አለቅሳለሁ፣ እተክዛለሁ። የዝም ብሎ ጭንቀት፣ በቃ የሌለ ነገር አስብና ጭንቀት ውስጤ ላይ የሚፈራረቀው ሁሌም ቢሆን ማለት ነው። እና በዚህ በመጨናነቅ ህይወት ውስጥ እያለሁ አንድ በጌታ የነበረ ጓደኛ ነበረኝ። እና ይህን ጭንቀቴን አይቶ ለምን እንደዚህ አይነት ቦታ አልወስድሽም? ቸርች ብትሄጂ እኮ ትልቅ ነገር ታገኛለሽ፣ ትንሽ ትልቅ ለውጥ ታመጫለሽ አለኝ። እና እኔ ጌታን ሳልቀበል በፊት አይ በፍጹም አይሆንም፣ እንደዚህ ማድረግ የለብኝም፣ አይሆንም አልኩኝ። እና ግራ ሲገባው ይሄ ሁሉ ነገር ያጋንን ስራ መሆኑን ስለሚያውቅ እሱ እኔን ማሳመን ያለበት ማለት በቃ እኔ እዚህ ቸርች እንድመጣ እሱ ማሳመን ስላለበት በቃ እዚህ የምትመጪው ኮንሰርት እንደምትሄጂ አይነት አስመስለሽ ነይ ነው ያለኝ። ምክንያቱም እምቢ ብየዋለሁ፣ አልሄድም ብየዋለሁ። እና መጣውኝ፣ እሺ ብዬ መጣውኝ። እና በዚሁ አጋጣሚ እንደዚህ የምትሆኑ ልጆች እባካችሁን በቃ ሁሉም ነፍሳችሁን ሁሉ ነገራችሁን ለእግዚአብሔር ስጡት። እሱ ትልቅ ነው፣ እሱ መሀሪ ነው። በቃ ለእሱ ስጡት። እውነት ነው ምላችሁ፣ እኔ እዚህ እገባለሁ ጌታን እቀበላለሁ ብዬ አንድም ቀን አስቤ አላውቅም። ነገር ግን እግዚአብሔር ትልቅ ነው፣ ሁሌም ትልቅ ነው፣ ልጁን ይጠብቃል። እና እንደዚህ ሁሌ ቸርች የተከታተልኩኝ እህቴ እዚህ ቸርች ይዛኝ መጣች። የዛሬ 15 ዕለት ይዛኝ መጣች። እና እዛ አካባቢ ነበር የተቀመጥኩኝ። ገና ስገባ ሁሉም ነገር ጨለመ፣ አይኔን ሁሉ ማቃጠል ጀመረ፣ ሰውነቴ ሁሉ የቆምኩበት ቦታ ሁሉ ያቃጥለኛል። በቃ መቆም አቃተኝና ማለት እሷን አታልዬ ልውጣ ነው የምፈልገው። እኔ በቃ ልውጣ ውጪ፣ እንደዚህ የሆነ ቃል አምጣ፣ የሆነ እናድርግላታለሁ። እና እሷ ስለምታውቀው አይ አትሄጂም፣ ቁጭ በይ ምናምን ነገር ትለኛለች። ቦታ ልቀይርላታለሁ፣ አይ ሁኚ ትለኛለች። ነገር ግን እኔ ወጥቼ መሄድ ነበር ፍላጎቴ፣ ምክንያቱም የቆምኩበት የምቀመጥበት ሁሉ ያቃጥለኛል። እና የእግዚአብሔር ሰው ነቢዬ ኤርሚያስ መቶ ሲገባ ልክ እሱን እንዳየው በቃ ሰውነቴ ሁሉ መወረረኝ። በቃ ሁሉም ነገር አቃተኝ። እና ጸሎት ተጀመረ። እኔም በቃ አጋንንቱን እየፎከርኩ ነበር። ዛሬ ቀን ነው፣ ዛሬ ቀን ነው፣ ከዚህ በኋላ ከኔ ጋር ምንም አይነት ግንኙነት የለህም እያልኩ ፎግረዋለሁ። ዛሬ መዋረድ ነው እያልኩኝ ጸሎት ተጀመረ። ራሴን ያገኘሁትኝ እዚህ ነው። ተጸለየልኝ። ከተጸለየልኝ በኋላ እግዚአብሔር የተመሰገነ ይሁን እና በጣም ጤነኛ ሆንኩኝ። በቃ በፊት ያልነበረኝ ህይወት፣ በፊት ያላየሁትን ህይወት በአጠቃላይ ነው ያየሁትኝ። 7 ዓመት ሙሉ እስቲ ያስቡት፣ 7 ዓመት ሙሉ ያለ እንቅልፍ እዚህ ተጸልዮልኝ ከሄድኩት በኋላ ሰላም ተሰማኝ። እና ያኔ የዘይት ፕሮግራም ነበር። የዘይት ፕሮግራም ዘይት ከተደረገልኝ በኋላ እዚህ አናቴ ላይ በጣም ይከብደኝ ነበር። እና ዘይት ከተደረገልኝ በኋላ እያወቅኩኝ አናቴ ላይ ያለው ነገር የከበደኝ ነገር
ሸህም ሁሉ ቀለለኝ በቃ እያውኩ ወዲያው እንደተደረገልኝ ነው የሆነ ካናቴ ሊሆን የተበጣጠሰ ነገር ይታወቀኛል እግዚአብሔር ስሙ የተመሰገነ ይሁን እና ሄድኩኝ ሳምንቱ ሙሉ በቃ ጭንቀት የታለ እስክል ድረስ በህይወቴ ያላየሁትን ሰላም ያየሁትኝ ሳምንቱ ሙሉ ማለት ነው በቃ እንዴ ለምንድን ነው ጭንቀት ትላንት የነበረው ጭንቀት የት ሄደ እስክል ድረስ ማለት ነው እግዚአብሔር ስሙ የተመሰገነ ይሁን እግዚአብሔር ትልቅ ነው እግዚአብሔር ማሃሪ ነው በህይወት ዘመኔ ያላየሁትን ደስታ በህይወት ዘመኔ ያላየሁትን እረፍት ነው ያየሁትኝ እግዚአብሔር ትልቅ ነው አሁንም ቢሆን ትልቅ ነው የእውነት ትልቅ ነው በዚህ አጋጣሚ የእግዚአብሔር ሰው ነብይ ኤርሚያስን አመሰግናለሁ ባርኩልኝ እውነት አመሰግናለሁ እድሜና ጤና ይስጠው ጌታ ይባረክ ጌታ ይባረክ አሁን እንቅልፍ እንዴት ነው እንዴ በቃ ማለት ለኔ አዲስ ሆነብኝ በቃ ስተኛ እግዚአብሔር ሁሌም እግዚአብሔር ስም እየጠራው ተኛለሁ እግዚአብሔር ስም እየጠራው እነሳለሁ በቃ በዘመን ያላየሁትን ደስታ ነው ማየው እግዚአብሔር የተመሰገነ ይሁን በር ዘግቶ መቀመጥ ቀረ አሁን ቀረ ሁሉም ክፍት ነው ሁሉም ለእግዚአብሔር ተሰጥቶ ነው የሚኮነው እግዚአብሔር የተመሰገነ ይሁን እና ለወጣቶች ማስተላልፈው በእኔ እድሜም ሆነ ለሁሉም ማስተላልፈው መልእክት የእውነት የእውነት እላችኋለሁ ለእሱ እጃችሁን ለእሱ ሁሉ ነገራችሁን ስጡት እሱ ያስተካክለዋል የእውነት እሱ ያስተካክለዋል እሱ አላየኝም አትበሉ እሱ አልሰማኝም አትበሉ የእውነት እላችኋለሁ እንደዚህ ከማለት የተረፍኩት እኔ እግዚአብሔር ትልቅ ነው ሁሌም ትልቅ ነው እውነት ሁሉ ችግራችሁን ለእሱ ስጡት ከእሱ በላይ ማንም የሚፈታው የለም እሱ ትልቅ ነውና እሱ ማህሪ ነውና ከእሱ በላይ ሁሉም ማንም የሚችለው የለም እግዚአብሔር ትልቅ ነው ሁሌም የተባረከ ይሁን አመሰግናለሁ ጌታ ይባረክ አሁን ሁሉ ሰላም ሰላም ነው እግዚአብሔር ይመስገን ይሄን ታላቅ ጌታ 7 አመት ቀላል አይደለም በዚህ እድሜ ማለት ነው ብዙ ዋጋ ከፍለሻል እና አሁን ግን መተይ 7 አመት አለመተኛት እጅግ ከባድ እና ያ አለመተኛት በህይወትሽ ብዙ ተጽዕኖ አምጥቷል ትምርትሽ እስከማትማሪ ተግዳሮት ተፈጥሯልና አሁን ግን ጌታ ኢየሱስን አገኘሽው ሰላምሽ ተመለሰ ረፍት ሆነልሽ ወጣቶችን እስከምስ ማለት ምክርን እስከሰጪ ድረስ እግዚአብሔርን ካይል ባንቺ አለፈና እስኪን ታላቅ ጌታ ያሳረፍሽን ጌታ ምን ትይዋልሽ ሁሌም ትልቅ ነው ዘመኔን ሁሉ እሱን ላገለግል ቃል ገብቻለሁ አመስግኑልኝ እግዚአብሔር እሺ በዚህ አጋጣሚ አጠር ያለሽ መዝሙር እንድዘምር ፍቀዱልኝ እሺ ብዙ አድርገህልኛል ከቁጥር ያለፈ ከቃላት ያለፈ ከንግግር ያለፈ ብዙ አድርገህልኛል ከቁጥር ያለፈ ከቃላት ያለፈ ከንግግር ያለፈ የህይወቴ ትርጉም ነህ የከፍታዬ ምክንያት መድኃኒቴ ሆንክለት ለአንዷ ነፍሴ ወደህ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ እውነቱን ኑሮ መቃብር ነው ያላንተ ኢየሱስ አመሰግናለሁ